ዘረኞች የብዙ ሰው ደም አለባቸው። በየሚዲያው ላይ በተለያዩ የስልጣን እርከን ላይ ያሉ በዓለም ደረጃ ያሉ ዘረኛ የሆኑ ሰዎች የተለያየ አቅም አለን ብለው ገንዘብ አለን ብለው ሌላውን በሚናገረው በቋንቋው ምክንያት እያሰደዱ እያስጨፈጨፉ እያስገደሉ እያሳረዱ በየጫካው በየበረሃው እያሳደኑ ከቤት ከንብረታቸው የሚያፈናቅሉ ሰዎች ዘረኞች የሰው ደም በህሊናቸው ላይ ቀንና ሌሊት እየጮኸ አለባቸው። ይህ ደግሞ የሰው ደም አይለቃቸውም። በሄዱበት ሁሉ ያሳድዳቸዋል። ዘረኝነት ክፋት ነው። ዘረኝነት የሰውን ደም መሸከም ነው። የሰውን ደም በህሊናና በልብ ተሸክሞ መዞር ነው። ዕዳን ተሸክሞ መዞር ነው። ክፋት ነው። ስለዚህ ዘረኝነት አያስፈልግም። በየትኛውም ዓለም የምትኖሩ እናንተ ሰዎች ዘረኝነት አያስፈልግም። ዘር ለእህል እንጂ ዘር ለሰው የለውም። ጨዋ ይሁን ባሪያ፣ የትኛውም ቋንቋ ተናጋሪ ዘር የለውም። ልሳን ቃል ግን ከአፉ የሚወጣው አንተ ከምትናገረው ሌላ ቋንቋ ሊሆን ይችላል። ይህ ደግሞ ዘረኝነት አይደለም። ስለዚህ ዘረኞች የሰው ደም አለባቸው። የሰው ደም እየጮኸባቸው ነው። የሰው ደም እረፍት አልሰጣቸውም። ዘረኞች ጥላቻ የተሞሉ ዘረኞች፣ የአጋንንት መንፈስ ያለባቸው ዘረኞች፣ ሰዎችን በቋንቋው ምክንያት የሚያሳድዱ የሚያሳርዱ ክፉ መንፈስ የተጠናወታቸው የሞላባቸው ዘረኞች የሰው ደም እየጮኸ ነው። በስልጣን ላይ ያላችሁ ዘረኞች፣ በመንግስት መስሪያ ቤት በተለያየ በዓለም ደረጃ ያላችሁ ዘረኞች ደም እንዳለባችሁ፣ ይህ ደም ደግሞ ከተጠያቂነት ነፃ እንደማያወጣችሁ፣ ነገ ጉስቁልና ውስጥ፣ ነገ ዝቅተኛ ውርደት ውስጥ፣ ነገ እስራት ውስጥ፣ ነገ ሰንሰለት ውስጥ እንደሚያስገባችሁ እወቁ። ዘረኝነት ለማንም አይጠቅምም። ዘረኝነት አገርን ያፈርሳል፣ አገርን ይጎዳል። ልማትን ያፈርሳል፣ ልማትን ያጠፋል። ዘረኝነት መቻቻል ነው፣ መቻቻልን አያመጣም። ስለዚህ ዘረኝነት መራራቅን፣ መቋቋርን፣ መሸነቋቆርን፣ በክፋትና በጥላቻ መተያየትን ነውና ዘረኝነት ይቁም። ዘረኝነት በኢየሱስ ስም ይቁም። ዘረኝነት ክፉነት ነው። ዘረኝነት ክፋት ነው። ክፋት ደግሞ ከሰይጣን ነው። ስለዚህ ዘረኝነት አያስፈልግም እላለሁ።